የመላው ዓለም አይንና ጆሮ በአሁኑ ሰዓት በምስራቅ አውሮፓ በተለይም በራሽያና ዩክሬን ላይ አነጣጥሮ ይገኛል። አውሮፓ ከ77 ዓመታት በኋላ አስከፊ የሆነ ጦርነትን እያስተናገደች ትገኛለች። የታላቁ የባዛንታይን ኢምፓየር ወራሽ ነን የሚሉት ሁለቱ ህዝቦች ማለትም ራሽያና ዩክሬን እንዴት እዚህ ደረጃ ላይ ደረሱ? ከየት ተነስተው አሁን ያሉበት ደረጃ ላይ ደረሱ? ጦርነቱ ወይም ደግሞ ይህ ውጥረት በዚሁ ከቀጠለ በታዳጊ ሀገሮች በተለይም በኢትዮጵያ ላይ ምን አይነት ተጽዕኖ ሊኖረው ይችላል የሚለው ጉዳይ የዛሬው የቅኝት ፕሮግራማችን ዋና ሀሳብ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ውድ ተመልካቾቻችን፣ እንግዲህ የራሽያና የዩክሬን ህዝብ ማለት በታሪክ በባህል በቋንቋና በሃይማኖት ተመሳሳይነት ያለው ቅርርብ ያለው ህዝብ ነው። ሁለቱም የራሽያም የዩክሬንም ህዝቦች የታላቁ የባዛንታይን ኢምፓየር ወይም ደግሞ የሩስ የሚባለው ስርወ መንግስት ወራሽ ነን የሚሉ ህዝቦች ናቸው። እነዚህ ህዝቦች እንግዲህ በአንድ ወቅት በጋራ የነበሩ በአንድ መንግስት ስር ይተዳደሩ የነበሩ ህዝቦች ናቸው። ከ1991 በኋላ ግን ነገሮች እየተቀየሩ መጥተዋል። በተለይም የታላቋን የሶቪየት ራሽያን መፍረስ ተከትሎ ዩክሬንም ራሷ እንደ ሀገር ከተዋቀረች በኋላ ነገሮች አንዴ ወጣ አንዴ ገባ እያሉ ቀጥለዋል ማለት ነው። ዩክሬን በ1990ዎቹ እንደ አውሮፓውያን አቆጣጠር በአውሮፓም በራሽያም በኩል ነገሮችን አቻችሎ ለመሄድ ሙከራ አድርጋ ነበር። በአሁን ላይ የተከሰተውን የዩክሬንንና የራሽያን ውጥረት ለመመልከት ካስፈለገ የተወሰኑ ዓመታትን በታሪካዊ ዳራ ውስጥ መመልከት ያስፈልጋል። እነዚህ ዓመታት 2004 ከ1991 ከሶቪየት ራሽያ መፍረስ በኋላ ማለት ነው 2004 2007 እና 2014 እንዲሁም 2018 እና 2022 በዚህ ሳምንት እጅግ በጣም ወሳኝ የሆኑ ጊዜዎች ናቸው የራሽያንና የዩክሬንን ውጥረት ለማየት። በ2004 እንግዲህ ይህንን አሁን ላይ ያለውን ውጥረት ለመመልከት 2004 ወደኋላ ተመልሶ ነገሮች ማየት ያስፈልጋል። በ2004 የቀድሞ ሶቪየት ህብረትን ከመሰረቱት ሀገራት መካከል አብዛኞቹ የአውሮፓ ህብረትንና ኔቶን ተቀላቅለዋል። ይህ ማለት ለራሽያ እጅግ አስደጋጭ ነው። በ2004 የአውሮፓ ህብረትንና ኔቶን ከተቀላቀሉ ሀገራት መካከል ቼክ ሪፐብሊክ፣ ኦስትሪያ፣ ፖላንድ፣ ሉቲኒያ፣ ላቲቪያ ይገኙበታል ማለት ነው። በ2007 በተጨማሪ የቀድሞ የሶቪየት ዩኒየንን ከመሰረቱት ሀገራት መካከል ቡልጋሪያና ሮማኒያ የአውሮፓ ህብረትን ተቀላቅለዋል። ይህ ማለት ለራሽያ እጅግ አስደንጋጭ ነው። ምክንያቱም የራሽያ ምዕራባዊ ክፍል ሙሉ ለሙሉ በአውሮፓ ወይም ደግሞ በኔቶ ቁጥጥር ስር ሆኗል። ብቸኛ አገር ያለችው ዩክሬን ብቻ ነች ራሽያ ወደ ጥቁር ባህር መውጫ ማለት ነው። ምክንያቱም በደቡብ በኩል የአሜሪካን ወዳጅ የሆኑ ጃፓንና ኮሪያ ራሽያን ያዋስኗታል። በምስራቅ በኩል ደግሞ ከአሜሪካን ጋር በባህር ተለይቶ ከአሜሪካን ጋር ራሽያ ትዋሰናለች። ይህ ማለት ከዩክሬን ውጭ ሁሉም ሀገራቶች መላው ሩሲያን ከበዋል ማለት። ሩሲያ በኔቶ ቁጥጥር ስር በቀላሉ ገብታለች። ነገ ከነገ ወዲያ የኔቶ ያሰኘውን መሳሪያ ሩሲያ አፍንጫ ስር መትከል ይችለዋል የሚል እምነት በሩሲያውያን አእምሮ ውስጥ አለ። ይህ ነገር እያደገ መጥቶ 2014 ላይ እጅግ ወሳኝ ክስተት ተፈጽሟል። በነዚህ በራሽያና ዩክሬን መካከል ባለው ውጥረት ማለት ነው። 2014 ላይ የተከሰተው ነገር ምንድን ነው? የዩክሬን ፓርላማ ዩክሬንን ከአውሮፓ ጋር የሚያገናኝና አውሮፓና ዩክሬን መካከል ነፃ የንግድ ትስስርና የፖለቲካ አንድነትን ሊያመጣ የሚችል ሕግ ያጸድቃል። የወቅቱ የዩክሬን ፕሬዚደንት የነበሩት ቪክቶር ያንኮቪች ይህንን ሕግ ለመፈረም ፈቃደኛ አልነበሩም። ቪክቶር ያንኮቪች እጅግ ሩሲያ አፍቃሪ ፕሬዚደንት ስለነበሩ ማለት ነው። ምክንያቱም በዩክሬን ውስጥ 20% የሚጠጋው የዩክሬን ሕዝብ የራሽያ ብሔር ወይም ደግሞ ከራሽያ ጋር ግንኙነት ያለው ሕዝብ ነው። ቪክቶር ያንኮቪች ከአውሮፓ ጋር የሚደረገውን ግንኙነት ሊደግፉ አልቻሉም። በፓርላማው የጸደቀውንም ሕግ አልፈርምም በማለት አሻፈረኝ ይላሉ። በዚህ ሰዓት በመላው ዩክሬን ሪቮሉሽን ወይም ደግሞ አብዮት ይቀሰቀሳል። ይህ አብዮት ሪቮሉሽን ዲግኒቲ ወይም ደግሞ ብዙ ጊዜ በኢትዮጵያም ይነሳ ነበረ፣ በተለይ በኢህአዴግ ዘመን የቀለም አብዮት በሚባለው አብዮት በመላው ዩክሬን። ይህ አብዮት ቪክቶር ያንኮቪችን ከስልጣን ያስወርዳል። ቪክቶር ያንኮቪች በቀጥታ ወደ ራሽያ ይሰደዳሉ ማለት ነው። የዩክሬን ፓርላማ በመሰብሰብ ቪክቶር ያንኮቪችን
በወንጀል ይከሳቸዋል። ተቃዋሚዎችን በመግደልና በሌሎችም ወንጀሎች ይከሳቸዋል። እሳቸውም ወደ ራሻ ይሰደዳሉ። ወዲያው ሌላ ፕሬዝዳንት በእሳቸው ቦታ ይተካል ማለት ነው። 2014 ላይ የተከሰተው ሌላው ነገር ራሻ አፍቃሪ የሆኑ ወይም ደግሞ ራሻ ወደ ራሻ መቀላቀል የሚፈልገው ትልቁ የዩክሬን ግዛት የሆነው ክሬሚያ ከዩክሬን ይገነጠላል። ይህ ክሬሚያ ወዲያው ከራሽያ ጋር ይቀላቀላል። በዛን ዓመት 2014 ላይ በዚህ ሳምንት እውቅና በራሽያ የተሰጣቸው ሁለት ግዛቶች ዶኒቴስክ እና ሎሃኔስክ የተባሉ ሁለት ግዛቶች ከዩክሬን መገንጠላቸውን ያውጃሉ። ከ2014 ጀምሮ እንግዲህ በእነዚህ ሁለት ግዛቶች እና በዩክሬን መንግስት መካከል ትልቅ አስከፊ የሆነ ጦርነት ተካሂዷል። እስከዛሬ ባለው ጊዜ ከ14,000 ሰው በላይ በእነዚህ ሁለት ግዛቶች እና በዩክሬን ወታደሮች መካከል በተከሰተው ጦርነት ሞቷል ማለት ነው። 2014 በዚህ መልኩ ከተጠናቀቀ በኋላ 2018 ላይ ዩክሬን አንድ ህግ ታጸድቃለች። በዚህም ህግ መሰረት ዩክሬን የህገ መንግስት ማሻሻያ ሁላ አድርጋለች። ይህ የህገ መንግስት ማሻሻያ ዩክሬንን ከአውሮፓ ህብረት ጋር የሚቀላቅል ወይም ደግሞ ዩክሬን ወደ አውሮፓ ህብረትና ወደ ኔቶ እንድትገባ የሚያደርጋት ማሻሻያ ነበረ። ይህ ህግና ይህ ማሻሻል እንግዲህ አሁን ላለንበት ወይም ደግሞ በዩክሬንና በራሽያ መካከል ለተፈጠረው ውጥረት ምክንያት ሆኗል ማለት ነው። በ2021 ራሽያ ከፍተኛ ባለፈው ዓመት ጀምሮ ራሽያ በሁለቱ ግዛቶች አካባቢ ወይም ደግሞ በዩክሬን ጋር በሚያዋስናት አካባቢ ከፍተኛ ቁጥር ያለው ወታደርን ማሰማራት ትጀምራለች። 2014 ጀምሮ ራሽያ እና ዩክሬን መካከል ውጥረቱ ባየለበት ሰዓት በ2014 ዩክሬን ከራሽያ ጋር በሚያዋስናት ቦታ ላይ ግንብ ለመገንባት እቅድ ይዛ ነበረ። በአራት ዓመት ይጠቃለላል የሚል እቅድ ነበራት። ነገር ግን ያ ግንብ እስካሁን ድረስ ሊጠቃለል አልቻለም ማለት ነው። ይህ ውጥረት እያየለ መጥቶ ከ2021 ጀምሮ በዚህ ዓመት በ2022 በፈረንጆቹ አቆጣጠር ማለት ነው ሊፈነዳ ወይም ደግሞ አሁን ባለንበት ሁኔታ ላይ ሊደርስ ችሏል። ራሽያ ለረዥም ጊዜ በዩክሬን ጋር በሚያዋስናት አካባቢ ከመቶ እስከ 200 ሺህ የሚጠጉ ሰራዊቶቿን አስፍራ ነበረ። ዩክሬንን እንታደጋለን ሲሉ ነበረ መላ አውሮፓ፣ አሜሪካንና የኔቶ አባል ሀገራት ዩክሬንን የመታደግ ዩክሬንን ከራሽያ የመጠበቅ ግዴታ አለብን እያሉ ሲናገሩ ነበረ። በዚህ ሳምንት እንግዲህ ራሽያ ሁለት ነገሮችን አድርጋለች። የመጀመሪያው ለሁለቱ ግዛቶች ከ2014 ጀምሮ ከዩክሬን መገንጠላቸውን ላወጁት ለዶኔትስክና ሎሃኒስክ እውቅና ሰጥታለች። ይህም አውሮፓንና አሜሪካንን አስደንግጧል። አሜሪካንና አውሮፓ ወዲያው የኢኮኖሚ ማዕቀቦችን በራሽያ ላይ ጥለዋል ማለት ነው። እንግዲህ ራሽያ ለሁለቱ ግዛቶች እውቅና ከሰጠች በኋላ ታላቁ ሰው እያሉ የሚጠሩት ቭላድሚር ፑቲን አንድ ትዕዛዝ ሰጥቷል። ይህ ትዕዛዝ ምንድን ነው? የዩክሬን ወታደሮች ወደ ሁለቱ ግዛቶች ገብተው ሰላምን እንዲያስጠብቁ ትዕዛዝ ሰጥቷል። ውድ ተመልካቾቻችን፣ እዚች ጋ ቭላድሚር ፑቲን ታላቁ የራሽያ ሰው የስሙ ትርጓሜ አስገራሚ ነው። ቭላድሚር የሚለው የስላቭ ቋንቋ ወደ እንግሊዝኛው ሲተረጎም ዓለምን ግዛ ወይም ደግሞ ታላቅ ኃይል የሚል ትርጓሜ ያለው፣ ፑቲን ማለት ደግሞ መንገድ ወይም ደግሞ መሄጃ የሚለውን ትርጉም ይሰጣል ማለት ነው። እንግዲህ ስምን መልአክ ያወጣዋል ይላሉ ፈረንጆች። እንግዲህ ፑቲን የዓለም ሀያላንን በሙሉ አስደንግጧል። ስለዚህ ከስሙ ራሱ እንደምንረዳው ዓለምን ግዛ የሆነው ቭላድሚር ፑቲን በሁለቱ ግዛቶች የራሽያ ወታደሮች ገብተው ሰላምን እንዲያስጠብቁ አድርጓል። በማግስቱም ደግሞ በዩክሬን ላይ የራሱን በዩክሬንን ሙሉ ለሙሉ ለመውረር እርምጃ ጀምሯል ማለት ነው። ራሽያ የምትሰጠው አንድ አመክንዮ አለ ለዚህ ነገር፣ ለዚህ ጦርነት አንድ ዋስትና ትፈልጋለች ራሽያ። ይህ ዋስትና ምንድን ነው? ዩክሬን የአውሮፓ ህብረትንም ሆነ ኔቶን እንደማትቀላቀል ማስተማመኛ ወይም ደግሞ አስገዳጅ ህግ ትፈልጋለች። የአውሮፓ ህብረት ደግሞ ይህንን መስጠት አልቻለም። በትላንትናው ዕለት ራሽያ ዩክሬንን በወረረችበት ሰዓት ቭላድሚር ፑቲን ወይም ደግሞ ዓለምን ግዛ የሚል ትርጓሜ ያለው ሰው አንድ ቀጭን ማስጠንቀቂያ ለመላው ዓለም በተለይ ደግሞ ለአውሮፓውያን አስተላልፏል። ይህ ትዕዛዝ ማንም ሰው በዩክሬን ጋር ከዩክሬን ውስጥ በምናደርገው ኦፕሬሽን ወይም ደግሞ እርምጃ አንድ አገር ጣልቃ ቢገባ በታሪኩ አይቶት የማያውቀውን ውርደት ወይም ደግሞ ቅጣት ያያል የሚል ነው። ወዲያው በትላንትናው ዕለት የኔቶ አባል ሀገራት አምባሳደሮች ስብሰባ አድርገው ነበር። በዛ ስብሰባ ላይ አንድ ውሳኔ አስተላልፈዋል። ውሳኔውም እጅግ ዩክሬንን ያስደነገጠ ነበረ። ምክንያቱም ወደኋላ ተመልሰን ወደ ቀናቶቹን ወደኋላ ብንመለስ
ቀናቶችን ወደ ኋላ ብንመለስ መላው አውሮፓና አሜሪካ እንዲሁም ኔቶ ዩክሬንን የመጠበቅ ግዴታ አለብን እያሉ ለዩክሬን ማስተማመኛ ሲሰጡ ነበር። በአትላንቲክና ሁለት የኔቶ አባል ሀገራት አምባሳደሮች ባደረጉት ስብሰባ ግን ወደ ዩክሬን እንደማይገቡ ይልቁንም በመስራቅ ክፍል ባለው በዩክሬንን ከራሽያ በሚያዋስነው ድንበር ላይ ወታደሮቻቸውን እንደሚያሰፍሩ ተናግረዋል ማለት ነው። አሜሪካንም የአሜሪካኑ ፕሬዚደንት እንግዲህ ጆ ባይደን አንድ ንግግር ተናግረዋል ወታደሮቻቸውን ወደ ዩክሬን እንደማይልኩና ኔቶም ወደ ዩክሬን ገብቶ ጦርነት እንደማያደርግ ተናግረዋል። ይህ ማለት ኔቶ ዩክሬንን ሳይሆን የሚጠብቀው የቀድሞ አባሎቹን የሆኑትን እነ ሉቲኒያን እነ ቼክ ሪፐብሊክን እነ ሮማኒያን የቀድሞ አባል አገሮቹን ነው ማለት ነው። ይህ ለዩክሬን እጅግ በጣም አሳዛኝና አስደንጋጭ ነበር። ይህ ጦርነት እየገፋ ከመጣ እጅግ በጣም አስደንጋጭ አደጋ ሊደርስብኝ ይችላል ያለችው ሉቲኒያ አስቸኳይ ጊዜ አዋጅ አውጃለች። ቤላሩስ እንግዲህ ከራሽያ ጋር በጋራ ነው ጦርነቱን እያደረጉ ያሉት። ዩክሬንን በደቡብና በምስራቅ በኩል ነው ዩክሬንን እየተገባ ያለው። ወደ ዩክሬን ዋና ከተማ ኬቭ የራሽያ ጦር እየገባ የሚገኘው ዩክሬን በቂ የሆነ ድጋፍ እየተደረገልኝ አይደለም ብላለች። እንግዲህ ጀርመን እጅግ በጣም በዚህ ጦርነት ወይም በዚህ ውጥረት ውስጥ ለራሽያ መለሳለስን አሳይታለች የሚሉ ተንታኞች እዚህም እዛም በስተዋል። የተባበሩት መንግስታት ድርጅት ባለቀ ሰዓት ራሽያ ከዩክሬን እንድትወጣ ትዕዛዝ ቢሰጥም የፑቲን ግን የሚሰማ አይደለም። ከትላንት በስቲያ የእንግሊዙ ፕሬዚደንት ቦሪስ ጆንሰን አንድ ንግግር ተናግረዋል። በአሁን ሰዓት ዩክሬን ላይ እየተደረገ ያለውን ነገር ዝም ካልን ይህ ነገር ለዓለም የሚተርፍ ጉዳይን ይዞ ሊመጣ ይችላል የሚል ሀሳብ ያለው ንግግር ተናግረዋል። በተለይ ደግሞ ራሽያ በዩክሬንን በመውረር ያደረገችው ነገር ወደ ኤስያ ተስፋፍቶ ቻይና ታይዋንን ልትወር ትችላለች የሚል ንግግር ተናግረዋል። ወዲያው የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ለቦሪስ ጆንሰን ምላሽ ሰጥተዋል። የቻይናና የታይዋን እንዲሁም የዩክሬንና የራሽያ ጉዳይ ተመሳሳይ አይደለም። ዩክሬን ራሷን የቻለች አገር ነች። ታይዋን ግን ምንጊዜም ቢሆን የቻይና አንድ አካል ነች የሚል ቀጭን ንግግር ሰጥተዋል። ስለዚህ ቻይናንና ታይዋንን ከዩክሬንና ከራሽያ ጋር ማምታታት አያስፈልግም የሚል ጭብጥ ያለው ንግግር ተናግረዋል። ቻይና በዚህ ጉዳይ ላይ እስካሁን ድረስ ለራሽያ መለሳለስን እያሳየች ነው ይባላል። ምክንያቱም በቅርቡ በራሽያና በቻይና መካከል አንድ ስምምነት ተደርሷል። ይህ ስምምነት በሁለቱ ሀያላን ሀገራት መካከል በማንኛውም ነገር ሊገድበው የማይችል ስምምነት ተፈራርመዋል። ስለዚህ ቻይና በተለያዩ መንገዶች የራሽያን ሀሳብ ባለመቃወምም በመደገፍም ከራሽያ ጎን መሆኗን እያሳየች ነው ማለት ነው። ውድ ተመልካቾቻችን ዩክሬንን በአሁን ሰዓት የተመለከተ በዩክሬን አሁን ይህንን ፕሮግራም እየሰራን ባለንበት ሰዓት የራሽያ ጦር ወደ ኬቭ እያመራ ነው። የዩክሬኑ ፕሬዚደንት የራሽያ ኮማንዶዎች ሊይዙኝ ነው እያሉ ባለበት ሰዓት ነው ይህንን ፕሮግራም ያዝ ነው እየሰራን ያለ ነው። በአጭር ጊዜያት ውስጥ የራሽያ ወታደሮች የራሽያ ኮማንዶዎች የዩክሬንን ዋና ከተማ ይቆጣጠራሉ። አሜሪካን እንግዲህ በዚህ ጦርነት ውስጥ ለመሳተፍ ፈቃደኛ አይደለችም። የላከቻቸው ወታደሮችም የሕክምናና የተለያዩ ቁሳቁሶችን ድጋፍ ነው የሚያደርጉት። ስልጠና የሚሰጡ ሰዎችን ነው እየላከች ያለችው። በተመሳሳይ ጀርመንም 6 ሚሊዮን ዶላር ነው ድጋፍ ያደረገችው። እንግዲህ ወደ መሀል ገብቶ ውጊያውን ከዩክሬን ምድር ከወጣ ግን ሌሎች ሀገሮችን የሚያጠቃ ከሆነ ግን የኔቶ አባል ሀገራት አውሮፓም ሆነ ሌሎችም ሀገራት ለሩሲያ ምላሽ እንደሚሰጡ እየተናገሩ ይገኛሉ። አሜሪካን እንግዲህ በሁለቱ የዓለም ጦርነቶች በአንደኛው የዓለም ጦርነትና በሁለተኛው የዓለም ጦርነት ወቅት በሁለቱም ጦርነቶች እጅግ ዘግይታ ነው የገባቸው። አሜሪካኖቹ ዘግይቶ መግባትን በጣም ያውቁበታል። እንግዲህ አሜሪካኖቹ ከአንደኛውና ከሁለተኛው የዓለም ጦርነት እጅግ በጣም አትርፈዋል የሚሉ ሰዎች ይበዛሉ። ለምሳሌ ከ1941 እስከ 1945 ድረስ በነበረው ወቅት አሜሪካን ከ50 ቢሊዮን በላይ ገቢዋ ሊጨምር ችሏል። ከመሳሪያ አምራቾች በተለይ ለምሳሌ የአውሮፕላን አምራቾች የጦር አውሮፕላን አምራቾችን ብንመለከት በአሜሪካን በ1940 አውሮፕላን ይመረት የነበረው በአመት 2435 ነበረ። በጦርነቱ ማብቂያ ላይ ወይም ደግሞ በ1944 ግን ይህ ቁጥር በብዙ እጥፍ በ14 እጥፍ አድጎ ወደ 28000 እና 29000 አውሮፕላኖችን አሜሪካን ታመርት ነበረ። አሜሪካን በሁለተኛው የዓለም ጦርነት በታሪኳ አይታው የማታውቀው የስራ አጥ ቁጥር
አልነበረም። ምንም ሁሉም ተቀጥሯል ማለት ይቻላል። 1.2% ነበር የሥራ አጥ ቁጥሩ። ያ ማለት አሜሪካን ሁሉም ሰው ተቀጣሪ ነበር ማለት ነው። ስለዚህ አሜሪካኖች በጦርነት ማትረፍን ያቁበታል የሚሉ ሰዎች አሉ። ምናልባት በዚህ ጦርነትም ጣልቃ ሊገቡ ይችላሉ፣ ጣልቃ ላይገቡ ይችላሉ የሚለውን ከቀናት በኋላ የምንመለከተው ነገር ነው። ይህም በተለያዩ ነገሮች ላይ ሊወሰን ይችላል። ይህ ጦርነትን እንግዲህ ብዙዎቹ እየፈሩ ያሉት ቻይና ጣልቃ ልትገባ ትችላለች የሚልም ሀሳብ አለ። ምክንያቱም አውሮፓ መላው አውሮፓ ወደ ጦርነት ካመራና ራሽያ በዩክሬን ልታቆም አትችልም የሚሉም ሰዎች አሉ። አይ ራሽያ ወደ ዩክሬን ገብታ መንግስት ቀይራ መውጣት ነው የምትፈልገው የሚሉም ሰዎች አሉ። በሌላ በኩል ደግሞ ክሪሚያን ወይም ደግሞ ሁለቱን እውቅና የሰጠቻቸውን ግዛቶች ወይም ዶንቦስ ብለው የሚጠሩትን አካባቢ ከክሪሚያ ጋር አገናኝታ ነፃ የሆነ ክልል መስረታ ልትወጣ ትችላለች እንጂ ራሽያ ወደ ሌሎቹ ሀገራት ልትስፋፋ አትችልም የሚሉ ሰዎችም በዝተዋል። ስለዚህ የቻይና ወደዚህ ጦርነት መግባት ወይም መውጣት ትልቅ ለውጥ ሊያመጣ ይችላል የሚል ነገር እየተላለፈ ነው። የዩክሬኑ ፕሬዚደንት በትላንትናው ዕለት ለራሽያውያን ጥሪ አስተላልፈዋል። መንግስታችሁ እያሳሳታችሁ ነው፣ ስለዚህ ይህንን ነገር ተቃውሙ የሚል ጥሪ አስተላልፏል። ነገር ግን የሚወጡ መረጃዎች የራሽያ ህዝብ የዩክሬኑን ፕሬዚደንት የሚሰማ አይመስልም። ምክንያቱም አንድ ጥናት እንደሚያሳየው 50% የሚሆኑት ሩሲያውያን ለዚህ ውጥረት መፈጠር ኔቶን ተጠያቂ ያደርጋሉ። 14% የሚሆኑት ደግሞ ወደ ዩክሬንን ተጠያቂ ያደርጋሉ። ራሽያን ተጠያቂ የሚያደርጉት ሰዎች ወይም ደግሞ የሩሲያ ዜጎች 4% ብቻ ናቸው ማለት። ስለዚህ የዩክሬኑ ፕሬዚደንት ጥሪ ያናህል ተጽዕኖ ይኖረዋል የሚል ነገር የለም። ዩክሬን በከፍተኛ ሁኔታ የኔቶን እገዛ ጠብቃ ነበረ። ኔቶና ምዕራባውያን ግን ለዩክሬን ከኢኮኖሚ ማዕቀብ በራሽያ ላይ ከመጥረስ ከመጣል በዘለለ ይህ ነው የሚባል ድጋፍ እያደረጉ አይደለም። ኢኮኖሚያዊ ድጋፍ እጅግ በጣም በከፍተኛ ሁኔታ ተጥሎባታል ራሽያ። ነገር ግን ሩሲያውያን ይህንን ይቋቋማሉ የሚሉ ሰዎች እየበዙ ነው። ነገር ግን በምዕራባውያን የተያዘ አንድ እቅድ አለ። ራሽያን ከስዊፍት ወይም ደግሞ ከዓለም አቀፍ የገንዘብ ዝውውር የማስወጣት እቅድ ነው። ይህንን እቅድ ብዙዎች የኒውክሌር አማራጭ ወይም ደግሞ ኒውክሌር ኦፕሽን ብለው ይጠሩታል። ምክንያቱም ራሽያን ከስዊፍት ከዓለም አቀፉ የስዊፍት ወይም ደግሞ የዓለም አቀፍ የገንዘብ ማዘዋወሪያ ወይም ደግሞ የዓለም አቀፍ የገንዘብ ዝውውር ውስጥ ማስወጣት ማለት መላው የሩሲያን ባንኮች እና ሌሎችም የፋይናንስ ተቋማትን ከጨዋታ ውጭ ያደርጋቸዋል። ይህ ደግሞ ራሽያን ሊያንቀጠቅጥ ይችላል ወይም ደግሞ ሊጎዳ ይችላል የሚሉ ሰዎች አሉ። በ2012 ኢራን ከዚህ ከስዊፍት ወይም ደግሞ ከዓለም አቀፍ የገንዘብ ዝውውር ወጥታ ነበረ። ይህም ማለት የኢራንን በከፍተኛ ሁኔታ ጎድቷታል። ግማሽ የሚሆነውን የዓለም አቀፍ ንግዷንና 30% የሚሆነውን የነዳጅ ገቢዋን ቀንሶባታል። ነገር ግን ይህንን ነገር ትልቅ የሆነ እርምጃ ነው አሜሪካንና ጀርመን ሊያደርጉት አይችሉም የሚሉ ሰዎች እዚህም እዚያም በርትተዋል። ምክንያቱም በከፍተኛ ሁኔታ ከራሽያ የገንዘብ ተቋማት ጋራ ዝውውር የሚሰሩት የገንዘብ ዝውውር የሚያደርጉት የአሜሪካንና የጀርመን ተቋማቶች ናቸው የሚሉት። ብዙዎች እንደሚናገሩት ዩክሬን በአሁኑ ሰዓት ለብቻዋ ቆማ ከራሽያ ጋር እየተጋፈጠች ነው ይባላል። ራሽያ ወደ 900 ሺህ የሚጠጋ ወታደር አላት። ዩክሬን ግን ወደ 361 ሺህ የሚጠጋ ወታደር ነው ያላት። ነገር ግን 18 ዓመት የሞላው ዩክሬናዊ ዜጋ በሙሉ ወታደራዊ ስልጠና ወስዷል። ስለዚህ በቀላሉ ለራሽያ ያሻትን ለማድረግ ይከብዳታል የሚሉ ሰዎች አሉ። ከመሳሪያ አቅም ብንመለከት ለምሳሌ ወደ ታንክ ያላቸውን የታንክ አቅማቸውን ብንመለከት ራሽያ 2840 የሚያክሉ ታንኮች ሲኖራት ዩክሬን የራሽያን 1/4 ነው ያላት። ያም ወደ 70 ሺህ ይጠጋል ማለት ነው። አመታዊ የበጀታቸውን ብንመለከት 40 ቢሊዮን የሚጠጋ በጀት አላት። ዩክሬን የዚህን 1/10 ነው ያላት የሚሉ ሰዎች አሉ። ስለዚህ በተለያዩ ነገሮች ራሽያ ዩክሬንን እጅግ በብዙ እጥፍ ትበልጣታለች፣ በአጭር ጊዜም ወደ እጇ ትገባለች የሚሉ ሰዎች አሉ የሚሉ ተንታኞች በዝተዋል ማለት ነው። ዩክሬን ከአውሮፓ እና ከአሜሪካ የተለያዩ የመሳሪያ ድጋፎችን አግኝታለች። ከጎረቤቶቿ ከነ ሊቱዋኒያ፣ ከነ ላትቪያ እና ከነ ቼክ የተለያዩ ድጋፎችን አግኝታለች። ነገር ግን ራሽያን መገዳደር ያስችላታል የሚሉ ጥያቄዎች አሁንም እየበዙ ይገኛሉ። በትላንትናው ዕለት ራሽያ ሙሉ ለሙሉ ዩክሬንን ወራለች። ይህንንም ወረራ ተከትሎ የዓለም ኢኮኖሚ እጅጉን ተቀያይሯል። ወደ ወሳኝ የሆኑ ጉዳዮችን ብንመለከት የነዳጅ፣ የስንዴ እና ሌሎችም ጉዳዮች እየጨመሩ ይገኛሉ። ይህ ጦርነት
ራሽያ በአንድ ቀን የኬቭን ወይም ደግሞ የዩክሬንን ዋና ከተማ ተቆጣጥራለች። ይህ በራሱ ትልቅ አስቸጋሪ ነገርን በዓለም ኢኮኖሚ ላይ ፈጥሯል። በቀጣይ ይህ ጦርነት ወይም ደግሞ ይህ ውጥረት የሚቀጥል ከሆነ በታዳጊ ሀገሮች በኢትዮጵያ ላይ በተለይ ምን አይነት ተጽዕኖ ይኖረዋል? ይህንን እንመለከታለን። አብራችሁ ቆዩ። እንግዲህ ውድ ተመልካቾቻችን በትላንትናው ዕለት ራሽያ ሙሉ ለሙሉ ዩክሬንን ወራለች። ማንም ሀገር ጣልቃ ቢገባ በታሪኩ አይቶት የማያውቀውን ጠባሳ ወይም ደግሞ ጉዳት ውጤት ይመለከታል የሚል መልእክት አስተላልፋለች። በትላንትናው ዕለት ራሽያ ዩክሬንን ስትወር ብዙ ነገር ለውጦች ታይተዋል። የነዳጅ ዋጋ ወደ 105 ዶላር ከፍ ብሏል። የስንዴ ዋጋ በከፍተኛ ቁጥር ጨምሯል። የብረትና ሌሎችም ነገሮች በከፍተኛ ቁጥር ጨምሯል። የዩክሬንና የራሽያ የዓለም አቀፍ የአክሲዮን ዋጋ በዛው መጠን ወርዷል ማለት ነው። ይህ ነገር ለታዳጊ ሀገሮች በተለይ ለኢትዮጵያ ምን አይነት ተጽዕኖ ይኖረዋል የሚለውን ነገር መመልከቱ ጥሩ ነው። የነዳጅ ዋጋ ከሳምንታት በፊት ከነበረው ከ80 የሚጠጉ ዶላሮች ነበረ፣ በአሁን ሰዓት ወደ 105 ዶላር ጨምሯል። ይህም ለረዥም ዘመናት ታይቶ የማይታወቅ ዋጋ ነው። ይህ የነዳጅ መጨመር እንግዲህ ለብዙዎቹ የነዳጅ ላኪ ሀገራት በጎ ነገር ይዞ ቢኖረውም ለነሱም በራሱ የሆነ መጥፎ ነገር ወይም ደግሞ አሉታዊ ተጽዕኖ ይዞ ሊመጣ ይችላል። ነገር ግን እንደ ኢትዮጵያ ላሉ ነዳጅን ከውጭ ለሚያስገቡ ሀገራት እጅግ የከፋ ነገር ይዞ ይመጣል ማለት ነው። ምክንያቱም የነዳጅ እጥረት ብዙ ችግሮችን ይዞ ሊመጣ ይችላል። ወደኋላ ተመልሰን በንጉሱ ዘመን የነበረውን ወቅት መመልከት እንችላለን። በስድስቱ ቀን ጦርነት እየተባለ የሚጠራው የእስራኤልና የአረቦቹ ጦርነት ወቅት የተፈጠረው የነዳጅ መወደድ ወይም ደግሞ የነዳጅ እጥረት ንጉሱ ስርዓትን እንዴት እንዳናጋው መመልከት ይቻላል። አሁንም ይህ የነዳጅ እጥረት አገሪቱ ላይ ከፍተኛ የሆነ ጫና ሊፈጥር ይችላል የሚሉ ሰዎች በዝተዋል። ስለዚህ የነዳጅ መጨመር እኛ ሀገር ላይ ከብዙ ነገሮች ጋር ይያያዛል። አገር ውስጥ ከሚመረቱም ከውጭ በሚገቡም ነገሮች ላይ ይያያዛል ማለት ነው። ስለዚህ እጅግ ብዙ ችግር ውስጥ ላለው ኢኮኖሚያችን ሌላ ፈተና ይዞ ሊመጣ ይችላል ማለት ነው። ስለዚህ መንግስት ሌሎች አማራጮችን የመከተል እርምጃ መውሰድ ይኖርበታል። የነዳጅ ዋጋ መጨመርን ለመከላከል በትላንትናው ዕለት ሳውዲ አረቢያ፣ ምክንያቱም በዓለም ላይ ከፍተኛ የሆነ ነዳጅ ከሚልኩ ወይም ደግሞ ሀብት ካላቸው ሀገራት መካከል አንዷ ሳውዲ አረቢያ ነች። ሁለተኛ ደረጃ ላይ የምትገኘው አሁን ጦርነት ላይ የገባችው ሩሲያ ነች ማለት ነው። ስለዚህ ምዕራባውያን ሩሲያን በኢኮኖሚ ለመምታት ይፈልጋሉ። በዚህ ሂደት ውስጥ እንግዲህ በትላንትናው ዕለት ሳውዲ አረቢያ የነዳጅ ዋጋን በከፍተኛ ሁኔታ በማምረጥ ዋጋውን ወደ መረጋጋት ለመመለስ ጥረት እያደረገች ነው። ነገር ግን እስከ መቼ ይዘልቃል የሚለውም ነገር እጅግ አስቸጋሪ ነው። ስለዚህ የነዳጅ ዋጋ መጨመር በኢኮኖሚው ላይ የራሱን ተጽዕኖ ይዞ ሊመጣ ይችላል ማለት ነው። ሁለተኛው የስንዴ ዋጋ መጨመር ነው። ኢትዮጵያ በከፍተኛ ሁኔታ ስንዴን ከሚልኩ ሀገራት መካከል ዩክሬን፣ ሩሲያና አውስትራሊያ ዋነኞቹ ናቸው ማለት ነው። እነዚህ ሶስት ሀገራት ዩክሬንና ራሽያ አሁን በምናወራው ውጥረት ውስጥ ይገኛሉ። ሩሲያም እንግዲህ ከቻይና ጋር ውጥረት ውስጥ ገብታለች፣ ውጥረት ውስጥ ያለች ሀገር ነች። ነገሮች እየተቀየሩ የሚሄድ ከሆነ በከፍተኛ ሁኔታ ችግር ውስጥ ሊገባ ይችላል። ሩሲያና ዩክሬን እንግዲህ በከፍተኛ ሁኔታ ስንዴን በዓለም የሚያመርቱ ሀገራት ናቸው። ከ40% በላይ የሚሆነው የዓለም የስንዴ ምርት ከዛ አካባቢ ነው የሚወጣው። ሩሲያ ስንዴ ወደ አውሮፓ ነበረ የምትልከው። እንግዲህ አውሮፓውያን ከሩሲያ ጋር ግንኙነታቸውን በማቋረጣቸው ራሽያ ስንዴዋን ወዴት እንደምትልክ ችግር ውስጥ ገብታ ነበር። በቅርቡ ግን ከቻይና ጋር ስምምነት አድርገዋል። ቻይና ከሩሲያ ስንዴ አትወስድም ነበረ፣ ምክንያቱም ፈንገስ አለበት የሚል አመክንዮ ያቀርቡ ነበረ ቻይናውያን። አሁን ግን ከራሽያውያን ጋር ባደረጉት ድርድር ሩሲያውያን የስንዴውን የጥራትና የፈንገሱን ጉዳይ በሰፊው እንይዝበታለን ስላሉ ራሽያ ስንዴዎቹን ወደ ዩክሬን ወደ ቻይና ትልካለች ማለት ነው። ይህ በጣም ውጥረት የበዛበት አካሄድ ነው። ወደ ኢትዮጵያ ስናመጣው ከፍተኛ በትላንትናው ዕለት እንኳን የጦርነቱን መጀመር ተከትሎ የስንዴ ዋጋ እጅግ በጣም በአስከፊ ሁኔታ እጅግ በጣም ንሯል፣ ከፍተኛ ሁኔታ ጨምሯል። ይህም የምግብ መወደድን ሊያመጣ ይችላል። ስለዚህ በተወደደ ኑሮ ላይ ሌላ ችግር ሊያስከትል ይችላል ማለት ነው። ሌላኛው በኢትዮጵያ ላይ ይህ ውጥረት በዚሁ ከቀጠለ ሊያስከትል የሚችለው የትኩረት ማጣት ነው። ምክንያቱም ኢትዮጵያውያን አሁን ከምንጊዜውም በላይ የዓለም አቀፍ ትኩረትን የሚሹበት ጉዳይ ነው። በአንዳንድ ጉዳዮች ላይ በተለይ ከጦርነቱ በኋላ ሀገር የመገንባትና ኢኮኖሚውን የማረጋጋት ስራ ከምዕራባውያን ጋር የሚሰራ ነው። ስለዚህ በአሁን ሰዓት ዓለም ፊቱን
ሁሉ ነገሩን ወደ ዩክሬን በማዞሩ የተነሳ የኢትዮጵያን ጉዳይ ወደ ኋላ ወይም ደግሞ ትኩረት ሊሰጠው የሚችል ሀገር ይኖራል ብሎ መገመት እጅግ በጣም አስቸጋሪ ነው። በዚህ ጋር በተያያዘ የእርዳታና የብድር አቅርቦትም ሊያንስ ይችላል ማለት ነው። ስለዚህ ወደ ለየለት ጦርነት የሚገቡ ከሆነና ሩሲያ ከዩክሬን አልፋ ወደ ምስራቅ ወደ ሌሎቹ ሀገሮች የምትንሰራፋ ከሆነ ኔቶም እርምጃ የሚወስድ ከሆነ ይህ ነገር የዓለምን ኢኮኖሚ ስለሚመታው እጅግ ችግር ውስጥ ላለው መንግስት ወይም ደግሞ እጅግ ችግር ውስጥ ላለው ሀገር ሌላ ጣጣ ይዞ ሊመጣ ይችላል ማለት ነው። ነገር ግን በትክክል ከተጠቀምንበት ይህ እንደዚህ አይነት ነገር ብዙ ትርፎችን ይዞ ሊመጣ ይችላል። ምክንያቱም ይህ ጉዳይ እንግዲህ መላው ዓለም ትኩረቱን አሁን ወደ ሌላ ወደ ምስራቅ አውሮፓ አድርጓል። ኢትዮጵያም ሆነች ሌሎች የአፍሪካ ሀገራት ከዚህ በፊት በምዕራባውያን ተጽዕኖ ያዝ ያደረጓቸውን ነገሮች አሁን ወደ መጨረሱ መግባት ይችላሉ። ምናልባት ይህ ጦርነት አዲስ ወይም ደግሞ አዲስ የሆነ የዓለም ስርዓትን ወይም ደግሞ ኒው ወርልድ ኦርደርን ይዞ ሊመጣ ይችላል። እንግዲህ ወደኋላ ተመልሰን ሌግ ኦፍ ኔሽንን ማየት እንችላለን። ጦርነቶችን ማስቆም ስላልቻለ የተባበሩት መንግስታት ሊመጣ ችሏል። የተባበሩት መንግስታት ላይ ብዙ ቅሬታዎች ይነሳሉ። አሁንም እነዛ ቅሬታዎች የተባበሩት መንግስታት ሪፎርም ያስፈልጓል የሚሉ ሰዎች አሉ። እንግዲህ ወደ በቀጣይ የምንገባበት ሂደት አዲስ የሆነ የዓለምን ኦርደር ይዞ ሊመጣ ይችላል። የአፍሪካ ሀገራት እንደ ጋና፣ ደቡብ አፍሪካ ያሉ ሀገራት ዩክሬንን በመደገፍ ተቃውሟቸውን አሳይተዋል። በሌላ በኩል የኤዥያና የላቲን አሜሪካ ሀገራትም እንደዚሁ ለዩክሬንን በመደገፍ ቆመዋል ማለት ነው። ዓለም ከአሁኑ ሁለት ቦታ እየተከፋፈለ ነው ማለት ነው። ሁለቱም ሀገራት የኢትዮጵያ ወዳጆች ናቸው። ከሩሲያ ጋር ከ400 ዓመታት በላይ የዘለቀ ግንኙነት አለን። በደርግ ዘመን ይህ ግንኙነት እጅግ ከፍተኛ ደረጃ ላይ ደርሷል። በቅርቡ ደግሞ በኢትዮጵያ ላይ የተለያዩ ተጽዕኖች በሚደርሱበት ሰዓት ሩሲያ ከጎናችን ቆማለች ማለት ነው። ዩክሬንንም ስንመለከት እንደዚሁ ዩክሬን የኢትዮጵያ ወዳጅ ነች። እጅግ በጣም በተለይ በአሁኑ ሰዓት ከሳህራ በታች ከፍተኛ ቁጥር ያለው ወይም ደግሞ ትልቁ የኢትዮጵያ የዩክሬን የቢዝነስ አጋር ኢትዮጵያ ነች ማለት ነው። የብረታ ብረት፣ የኤሌክትሮኒክስና የዘይት ምርት ከዩክሬን ነው ኢትዮጵያ የምታስገባው። ቡናና የቆዳ ምርቶችን ደግሞ ወደዛው ትልካለች ማለት ነው። ኢትዮጵያ እንግዲህ በሁለቱም ሀገሮች ወዳጅ ነች። እንግዲህ ፈጥነው መግለጫ ያወጡ ሀገራት አሉ። እነዚህ ሀገራት የራሳቸው ፍላጎት ይኖራቸዋል። ሱዳን ወደ ራሽያ የራሷን ልዑካን ቡድን ልካለች። ኢትዮጵያ እንግዲህ እስካሁን ድረስ ምንም ያለችው ነገር የለም። በዚህ ሁኔታ ውስጥ እንግዲህ ብልሃት የተሞላበት የዲፕሎማሲ አካሄድ ያስፈልጋል ብለን እንላለን። ውድ ተመልካቾቻችን፣ የዛሬው የቅኝት ፕሮግራማችን ይህንን ይመስል ነበረ። ከፕሮግራሙን በማዘጋጀት እኔ ዳንኤል መኮንን ከዳይሬክተራችን ራፋቴር ወርቁና ከካሜራ ባለሙያችን ከያሬድ ገብሩ ጋር አብረናችሁ ነበርን። እስከ ፕሮግራማችን ፍጻሜ አብራችሁ ስለቆንጃችሁ እናመሰግናለን። ውድ ተመልካቾቻችን፣ እንግዲህ ይህንን የጦርነት ሁኔታ እየተከታተልን በየጊዜው መረጃዎችን የምናቀርብላችሁ ይሆናል። የተለያየ አስተያየትና ጥቆማ ካላችሁ በ6121 የስልክ መስመራችን መልእክታችሁ ልታደርሱን ትችላላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።